የቤተ ክርስቲያን አጥር ዙሪያ ላይ ቆሻሻ መገኘቱ እኮ ሆሊስቲክ አስተሳሰብ አለመኖር ነው። ሩቅ ባቴ ያለ አገልጋይነት የሚለው ታፔላ በር ላይ አለ። የቤተ ክርስቲያን መሪ መሆን እፈልጋለሁ፣ ምክንያቱም መሪ ከሆንኩኝ ልጆችን ስኮላርሽፕ ልካል። በባቡር እየሄደ ጋንዲ አንድ ሰው ድንገት ምራቁን ተፋ። ጋንዲ ሶፍት ከኪሶ ወጣና ከመሬት ምራቁን ተፋ። በዚህ ዘመን እኮ ማታለል አንድ የአመራር ብቃት ተደርጎ እኮ ይታሰባል። አንድ ወቅት ላይ አንድ ፌዴራል ፖሊስ የሆነችን ሴት ደብድቦ ከተማ ላይ ትልቅ መነጋገሪያ ሆኖ አስታውሳለሁ። ከውስጥ ያልሆነ ነገር ተአማኒነት የሌለው ክሬዲብሊቲ የሌለው መሪ ነው ስንል አንድ ሰው ከፊት ነው ያለው ማለት ነው። ሲሾም ያልበላ ሲሻር ይቆጨዋል። ማንነት ሌላ ነው፣ ግን አክት የምናደርገው መድረኩ ላይ የምንተውነው ነገር ሌላ። ኮምፕሮማይዝ ባረግን ቁጥር ቫሊዩ ላይ ዋጋው ብዙ ነው። ማገልገልን በማገልገል የምናምን ሳንሆን ስለ ማገልገል ብዙ የምናወራ ሆነን ይሆናል። አፈር ለሚበላው ጉበት እሷን አላደክም ብዳገ እሷን በፈረስ አስቀምጦ ይሄ የከበሬታ ቦታ ለማግኘት ለመጠቀም ሳይሆን ኮንትሪቢዩት ለማድረግ። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። እይታ በኤክሌሽያ ሚዲያ ስር ያለ ሳምንታዊ መርሃ ግብር ነው። እይታ ዋና ትኩረቱን የሚያደርገው በመሪዎችና በአመራር ዙሪያ ሲሆን እንዲሁም በሀገር ሰላምና ተያያዥ ጉዳዮች ላይ መርሃ ግብሮች እናዘጋጃለን። ዛሬ እንግዳ ጋብዘን ወደ እናንተ መጥተናል። የዛሬው እንግዳዬ ዘለለው አርጋው ይባላሉ። ጥሬን አክብረው ስለመጡ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። አንቱ ልበል አንተ ልበል? አይ አንተ አንተ ይሻላል። እሺ፣ ይሄ መርሃ ግብር ቅድም እንዳልኩት ዋና ትኩረቱን ከመሪነት ጋር በተያያዘ ነው የምናደርገው። ሰሞኑን ኢሜሎች ደርሰውኛል። አሁንም የዛሬውን ፕሮግራም አይታችሁ ከታች በምናስቀምጥላችሁ ኢሜል እንድታደርጉ እንጠይቃችኋለን። ለምንድን ነው በተደጋጋሚ በአመራር ዙሪያ የምታወራው የሚል ከአድማጮች የተነሳ ጥያቄ አለ። ለዚህ አጭር የሆነ ነገር ብዬ ወደ ውይይታችን እንገባለን። ሁልጊዜ ይሄን መርሃ ግብር ይዘን የምንነጋገረው በሀገራችን አሁን ባለንበት ሁኔታ ካለንበት መንፈሳዊና ማህበራዊ እንዲሁም ደግሞ ፖለቲካዊ ቀውስ የተነሳ መሪዎች ኃላፊነት ወስደው ይህን ሁኔታ እንዲለውጡት ለማሳሰብ፣ ለመምከር እና ለመመካከር ብለን የምናነሳው መርሃ ግብር ነው። ይህን መርሃ ግብር ሁልጊዜ ስናነሳ መሪዎቻችን አብረውን እንዲሰሩ እንፈልጋለን። የምናነሳቸውን አጀንዳዎች እንዲመለከቷቸው እንፈልጋለን። ምክንያቱም እነዚህ ጥያቄዎች ከተመለሱ፣ ያሉብን ችግሮች ከተፈቱ ይሄ ፕሮግራም ሌላ መርሃ ግብር ይዞ ወደ እናንተ ይቀርባል። ነገር ግን ሁኔታዎች እስኪለወጡ ድረስ ደጋግመን በተለያየ አቀራረብ ስለ አመራር፣ ስለ መሪነት፣ ስለ ቤተ ክርስቲያን፣ ስለ ኢትዮጵያ እንወያያለን። በትዕግስት ከእኛ ጋር ሆናችሁ እንድትከታተሉ ሸርም እንድታደርጉ ላይክም እንድታደርጉ ደግሞ እናበረታታችኋለን። እስኪ ለእይታ ተመልካቾች ዘለለው አርጋው ማን ነው ብለው ቢጠይቁ ጥቂት ነገር ካንተ እንዲያገኙ፣ አሁን የት ነው እየሰራ ያለኸው፣ በምን ኃላፊነት ላይ ነው ያለኸው የሚለውን ባጭሩ ንገረንና ወደ ውይይታችን ደግሞ ዘልቀን እንገባለን። በመጀመሪያ ደረጃ ስለጋበዝከኝ በዚህ በአንተ ሚዲያ ላይ አመሰግናለሁ። የእግዚአብሔርን ስራ ያው ተባብረን ስንሰራው ጥሩ ነው ብዬ አስባለሁ እና በዚህ ጊዜ መሪነትን በተመለከተ እዚህ ከአንተ ጋር ለመወያየት ይህንን እድል ስለሰጠኸኝ በእውነት እንደ ትልቅ እድል እቆጥረዋለሁ። አመሰግናለሁ። እንግዲህ ስለ ማንነቴ ለጠየከኝ፣ ያው ስሜ ዘለለው አርጋው ነው የምባለው። አሁን ያለሁት በመጽሐፍ ቅዱስ ኮሌጅ ውስጥ አዲስ አበባ መጽሐፍ ቅዱስ ኮሌጅ ወይም ኤቢሲ የሚባለው የስነ መለኮት ኮሌጅ ውስጥ ነው። መምህር ነኝ። በአብዛኛው የማስተምረው ሊደርሺፕም አስተማሪ ነኝ። ሊደርሺፕና ተያያዥ የሆኑ የቤተክርስቲያን አገልግሎትን የሚመለከቱ ኮርሶችን አስተምራለሁ። ለምሳሌ እንደ ግጭት አፈታት፣ የቤተክርስቲያን እድገት የሚመለከቱ ኮርሶችን እሰጣለሁ።
ግን ያው በተጨማሪም ሌሎችም ተዛማጅ ኮርሶች ሰጣለሁ። በትምህርት ዝግጅቴ እንግዲህ በአብዛኛው በመጀመሪያ ዲግሪ ላይ ቴዎሎጂ ነው የሰራሁት። ግን ሁለተኛና አሁን ያለሁበት ደግሞ ወደ መጨረሻው የተጠጋሁበት ያለ የሶስተኛ ዲግሪ ላይ ፒኤችዲ ትምህርት ላይ ነኝ ያለሁት። ሊደርሺፕ ላይ ነው እየሰራው ያለሁት። ያሁኑ ኦርጋናይዜሽናል ሊደርሺፕ ላይ ነው የምሰራው። በዌስት አፍሪካ ያለ ሎሜ ቶጎ ውስጥ ፓን አፍሪካ ቴዎሎጂካል ሴሚናሪ የሚባል ተቋም ውስጥ ነው የፒኤችዲ ትምህርቴን እየሰራሁ ነኝ ያለሁት። አሁን ምርምር መመረቂያ ጽሁፌን እየሰራሁ ነኝ ያለሁት። እና እንግዲህ እኔ ትምህርት ዝግጅቴና ማነት ይሄ ሆኖ ሊደርሺፕ በጣም ቀረብ ይላል ለውስጤ። ከሀያ ምናምን አመት ለማያንሱ ጊዜያቶች ሊደርሺፕ ማለት የሁሉ ነገር መፍቻ ቁልፍ አመራር ጋር እንዳለ እረዳለሁ። እና ስለዚህ ይሄም እይታ ስላለኝ ነው እንግዲህ ትምህርቴን በዚህ ዘርፍ ያደረግኩት። በአብዛኛው የስራና የአገልግሎት ዝግጅቴ አጥቢያ ውስጥ በቤተክርስቲያን ተከላ በማደራጀት ስራ ሰርቼ አውቃለሁ። አንድ አራት አመት እንደዚህ የሚሆን ጊዜ በ80ዎቹ ውስጥ ማለት ነው፣ ከ83 እና እስከ 87። ከዛ በኋላ ግን በአብዛኛው በቴዎሎጂ ኮሌጆች ውስጥ በማስተማር እና አገልጋዮችን በማዘጋጀት በማሰልጠን እየተዘዋወርኩም በተለያየ ቦታ በእግዚአብሔር ቃል በማስተማር ነው የማገለግለው። አይ ቲንክ እንግዲህ ከብዙ ጥቂቱ ይህን ይመስላል። በጣም ጥሩ ነገር ነው። ለውይይታችንም ትክክለኛው ሰው ነህ። ምክንያቱም ብዙ ጊዜ ተመልካቾችም በጣም ደስተኞች ናቸው በምናቀርባቸው እንግዶች። በተለያየ መንገድ ግብአት ከነሱ እናገኛለን፣ ግብረ መልስ እናገኛለን። ምክንያቱም ለዚህ ፕሮግራም ብዙ ተጨንቀን ከጉዳዩ ጋር በተቻለን መጠን ትክክለኛውን ሰው ለማግኘት ጥረት እናደርጋለን። እንደው ባይሳካልንም በጣም የቀረቡትን ብዙ ጊዜ እናደርጋለን። ስለዚህ ዛሬ ከመሪነት ጋር ለምናደርገው ውይይት ትክክለኛውና የሙያው ባለቤት ነህ። ስለዚህ በዚህ ደስተኛ ነኝ። ዛሬ እንግዲህ በአገልጋይ መሪነት ዙሪያ ተነስተን ባለችን ጥቂት ጊዜ ከዛ ጋር የተያዙ ሀሳቦችን እያነሳን እንሄዳለን። እስኪ ጥያቄውን እንደው በዚህ ልጀምርና በመሪነት ዙሪያ ትጽፋለህ፣ ትመራምራለህ፣ ፒኤችዲ ጥናትንም በዛ ላይ እየሰራ ነውና አገልጋይ መሪነት ሀሳቡ ምንድን ነው? ይህስ ከመጽሐፍ ቅዱስ እይታ እንዴት ነው የሚገናኘው? ምክንያቱም በብዙ መጽሐፍቶች ስለ አገልጋይ መሪነት ተጽፏል፣ ብዙ ስልጠናም ይሰጣል። በእርግጥ ምን ያክል አገልጋይ መሪዎችን አፈርተናን የሚለው ሌላ ጉዳይ ሆኖ ማለት ነው። እኔ እንኳን አንድ መጽሐፌ ላይ አንድ ሙሉ ምዕራፍ ሰጥቼዋለሁ አገልጋይ መሪነት የሚለውን ሀሳብ። ምን ለማለት ፈልጌ ነው? ብዙ እየተባለበት ያለ ነገር ነው፣ ግን መሬት ላይ ግን እጥረት አለ። መሬት አገልጋይ የሆነ መሪ ማግኘት ግን እጥረት አለ። በቤተ ክርስቲያንም፣ በልማት ድርጅቶችም፣ በፖለቲካውና ማህበራዊና ቢዝነሱም ዓለም ላይ የበቃ አገልጋይ መሪ ማግኘት በእኛ ሀገር በጣም ብርቅ ነውና አገልጋይ መሪነት ማዕከላዊ ሀሳቡ ምንድን ነው? እስኪ እሱን እናንሳው። በጣም ጥሩ ጥያቄ ነው። ይህን ጥያቄ ስለጠየከኝ አመሰግናለሁ። አድማጮቻችንም አይ ቲንክ ከዚህ ውይይት በኋላ ጥሩ ግንዛቤ የሚያገኙበት ይመስለኛል። ይህ ማለት ግን ስለ አገልጋይ መሪነት ያለውን ሳይንሳዊ መንፈሳዊ ትንታኔ በሙሉ በዚህ ደቂቃ እንጨርሰዋለን ማለት ባይሆንም አትሊስት እንደው ግንዛቤ የሚያዳብር ውይይት እናደርጋለን ብዬ አስባለሁ። እንግዲህ ለጠየከኝ ጥያቄ መልስ ለመስጠት አገልጋይ መሪነት የሚለው ይሄ በተለይ በእንግሊዝኛው ሰርቨንት ሊደርሺፕ የሚባለው በ1970ዎቹ አካባቢ ጀምሮ በጣም መነገር የጀመረ የአመራር አስተሳሰብ ነው። ስለ መሪነት ያለ ፊሎሶፊ ኦፍ ሊደርሺፕ ነው። በ1970 ማለት በፈረንጆች ምንድን ነው አነሳሱን ስናየው፣ በነገራችን ላይ የሊደርሺፕ ጥናት በራሱ መሪነት እንደ ቶፒክ እንደ ርዕስ እንደ ትምህርት ዘርፍ መጠናት ከጀመረ በጣም ቅርብ ዘመን ነው። እንደ ሌሎቹ እንደ ጂኦግራፊ እንደ ሳይኮሎጂ ምናምን ጥንታዊነት የለውም መሪነት።
በተለይ እንደሚባለው በእንግሊዝ በፈረንጅ በአውሮፓኖቹ አቆጣጠር ከ19ኛዎቹ አመቶች አጋማሽ ወዲህ ነው ማኔጅመንት ሊደርሺፕ ማኔጅመንት እንደዚህ ያሉ አመራር አስተዳደር ያሉ ማጥናት የጀመሩትና እንግዲህ መሪነት በጣም ያንግ ወጣት ፊልድን ከመሆኑ ጋር ተያይዞ ስለ መሪነት ያለው ምርምርና ንግግር በጣም እየጨመረ ባለበት ሰዓት ብቅ ያለ ሳቢ ነው ይሄ ሰርቨንት ሊደርሺፕ ወይም አገልጋይ መሪነት የሚለው። እንግዲህ ጽሁፎቹ የሚሉት ያው እንዴት እንደተጀመረ በአሜሪካን ሀገር በ1970ዎቹ በፈረንጆቹ አቆጣጠር አካባቢ ትላልቅ ተቋማት እያሉ ትላልቅ መሪዎች እያሉ በፖለቲካውም በቤተ ክርስቲያንም በሁሉም ዘርፍ ተቋማቱ ትልልቅ ናቸው። በአሜሪካና በአውሮፓ ትልልቅ መሪዎች አሉ፣ ግን ማህበረሰብ ብዙ ቀውስ እያጋጠመው በነበረበት ወቅት ምንድነው ችግሩ? መሪነት ምንድነው ከመሪነት ጋር ተያይዞ ችግራችን የሚል ንግግሮች በጣም እንደነበሩ ይገለጣል። ቀውሱን በማየት ቀውሱን እያዩ ምንድነው የሆነው? ለምንድነው ተቋሞቻችን ይሄ ከሌን የመሰለ መሪ ያለው ይሄ ተቋም ለምንድነው ባንክረፕት የሆነው? እነከሌ ያሉ ፖለቲካው ላይ ለምንድነው እንደ ሀገር አሜሪካ ይሄ ችግር የገጠማት እያሉ ንግግር የጀመሩበት ጊዜ ነበርና ያው በዋናነት ስሙ የሚነሳው እንግዲህ ሮበርት ግሪንሊፍ የሚባል ሰው ይሄንን ቃል ኮይን ያረገው እሱ እንደሆነ ይታሰባል ይታመናል። ጽሑፎቹ የሚያሳዩት እሱ ነውና አንዱ ትልቁ ችግራችን መሪዎች አገልጋይ መሆን ስላልቻሉ ነው። መሪዎች የራሳቸው አጀንዳ አላቸው። መሪዎች ብዙ ጊዜ የድርጅትን አጀንዳ ለማስፈጸም ነው የሚፈልጉት። መሪዎች ብዙ ጊዜ ተመሪን እንደሚገባ እያከበሩት እየሰሙት ተመሪን እያሳደጉ አይደለም የሚመሩት። ስለዚህ አጀንዳ ተኮር ናቸው፣ የግል ኢንተረስት አላቸው፣ ከራሳቸው ጥቅም አንጻር ነው ይሄ ችግር የገጠመን የሚል አስተሳሰብ መውጣት ጀመረ። ይሄ ማለት የምርምሩና የውይይቱ ውጤት ነው። የውይይቱ ውጤት መነጋገር፣ ልክ አሁን አንተ እንደምታረገው ምንድነው ይሆን ያለ መሪዎች እያሉ ትምህርት ቤቶች እያሉ ስልጠናዎች እያሉ ሰዎች እየተመረቁ ምንድነው ግን የማህበረሰብ ችግር አልተፈታም የሚል ግሪንሊፍ በዛ ጊዜ ይሄንን አስተሳሰብ ይዞት ብቅ ሲል አዲስ አስተሳሰብ ነው አሃ ለችግራችን መፍትሄ ሊሆን ይችላል የሚል አቴንሽን አገኘ። ብዙ ምርምሮች ተካሄዱበት። ስለዚህ በዚያን ሁኔታ ውስጥ ነው እንግዲህ የወጣበትን ይህ ሀሳብ የወጣበትን ዘመንና ሁኔታ ለመናገር ነው። ማዕከላዊ ሀሳቡ እንግዲህ ይሄ አገልጋይ መሪነት ወይም ሰርቨንት ሊደርሺፕ፣ መሪ አገልጋይ መሆን አለበት። በማገልገል ነው ስራውን መስራት ያለበት። ሰርቭ፣ የማገልገል ፍላጎት፣ የማገልገል ፈቃድ ወርዶ ተመሪን የመርዳት የማሳደግ ፍላጎት ያለው መሪ የሚመራው አመራር ነው። ወይም በሌላ አነጋገር ተመሪ ተኮር ነው፣ ተከታይን ተኮር ነው። ተከታዩን፣ ተመሪውን፣ ተገልጋዩን ለምሳሌ ካምፓኒ ከሆነ ኢምፕሎይው ተቀጣሪው ሰራተኛው እንደ ዕቃ መታየት የለበትም፣ እንደ ማሽን መታየት የለበትም። ያንን ተቀጣሪ ያንን ሰራተኛ በማሳደግ በማስታጠቅ በማዳመጥ ፍላጎቱን በማዳመጥ እና እነሱን ዝቅ ብሎ እነሱን ሰርቭ በማድረግ በማገልገል የሚመራ አመራር ነው። ስለዚህ በአጠቃላይ ማዕከላዊ ሀሳቡ ምንድን ነው? ይሄ ሰርቪስ ነው፣ ማገልገልን ትኩረት የሚያደርግ አመራር ነው ብንለው ምናልባት ይገልጧል ብዬ አስባለሁ። ስለዚህ ሁለት ነገር ይዞ ይሄዳል ማለት ነው፣ መምራት ከዛ ማገልገል። ትክክል ነው። ሁለቱ ነገሮች ሆኖ ግን አሁንም እዚህ ጋር የሚነሳው ምንድን ነው? አንዳንድ ጊዜ የቱ ይቀድማል ይላሉ። እሱን ብዬ ነው። ጥሩ ነገር ነው። ወደ ጥሩ ነገር ነው የገፋኝ። እንግዲህ እነ ግሪንሊፍ ይህን ሀሳብ ሲጀመር መሪ መሆን የሚፈልገው የከበሬታ ቦታ ለማግኘት ለመጠቀም ሳይሆን ኮንትሪቢዩት ለማድረግ አስተዋጽኦ ለማድረግ ለማገልገል፣ ይሄ ከውስጥ ከሚመነጭ የአገልጋይነት ፍላጎት የሚነሳ አመራር ነው። አሁን በጣም የቸገረኝ እንደው ምክንያቱም አሁን አንዳንድ ነገሮች እንዴት መሰለ ዘሌ ንባባችን የምናውቀው ቲዮሪ መሬት አይወርድም። እኔ ይህን
እኔ እንኳን ሳቀው ይሄን ፍልስፍና ይሄን ያመራር ዘይ ሳቀው ረጅም ዘመን ነው ሳወራበትም ሲጽፍበትም ምናምን ግን እኔ እንደማቀው በጣም ብዙ ያቀዋል ከኔም በተሻለ የሚያውቁ ሰዎች አሉ በዚህ ዘርፍ ላይ ግን የኔ ሐሳብ ይሄ ፍልስፍና በእኛ ሀገር ከመጣ ቆይቷል የቤተክርስቲያን ቋንቋ ከሆነ በየተቋማቱም ቋንቋ ከሆነ ቆይቷል ይሄ ምንድነው እንደውም አንድ ወቅት ላይ በዘመቻ አይነት ሰው እንዳለ ወደዚህ ይገፋ ነበር በወረዳዎች በቀበሌዎች በክፍለ ከተሞችም ካየ ፊል ለፊት ስትገባ የተቋሙ ሴት ተብሎ አገልጋይነት የሚል ነገር ታያለህ በር ላይ አለ አገልጋይነት የሚለው ታፔላ በር ላይ አለ ስትገባ ግን የማገልገል ፍላጎት ያለው ሰው አታገኝም አገልግሎቱንም አታገኝም ያሉት ሰዎችም በዛ የተቃኙ አይደሉም ለምንድን ነው በእኛ ሀገር እነዚህ ፕሪንሲፕሎች መሬት የማይወርዱት ለምንድን ነው የማይዋሃደን በጣም ጥሩ ጥያቄ ነው የጠየከኝ በነገራችን ላይ በዚህ አጋጣሚ ከአሁን ያወራን ያለነው በዚህ በሴኩለሩ ዓለም አገልጋይ መሪነትን እያየን ነው እንጂ ያለነው ወደ ቤተክርስቲያን ስንመጣ ከነ ግሪንሊፍ በፊት ጥንት በክርስቶስ ዘመን በብሉይ ኪዳንም የታየ የአመራር ስልት ነው ስለዚህ ወደዛ በኋላ ምን መጣ ይመስለኛል እናባታል በጥቻችን እንደው 1970ዎቹ የተጀመረ እንዳይመስላችሁ አይ ኖ ኖ እሱማ እንደውም እኔ አንድ ጥናት ላይ የሆነ ቦታ ላይም ተጠቅምበታለሁኝ ቅድመ ክርስቶስ ልደት የነበረ አስተሳሰብ ነው አስተሳሰቡ ከዛ በፊት የቻይና ጀነራሎችና ፈላስፎች በዛን ዘመን ይጠቀሙበት ነበር ትክክለኛ የቆየ ነው አሜሪካኖቹ በኋላ ነው እንዲያንሰራራ ያደረጉት ሐሳቡና ሐሳቡ ይቆየ ነው ግን ከ1970 ጀምረን እንኳን ብናየው ትክክል ነው እሱን እንደው አለምድን ያነሳሁት ሚስሊድ እንዳያረግ አድማጮቻችንን 1970ዎቹ ውስጥ ግሪንሊፍ የተባለ ሰው ጀመረው ስንል አሁን ላይ ያለው ስለዚህ ስለ አገልጋይ መርነት ያለው ዲስካሽን ንግግር ጽሁፎች ሄደው እዛ ጋር ያርፋሉ ለማለት ነው እንጂ ሐሳቡ ጽንሰ ሐሳቡ ፍልስፍናው በጣም ከክርስቶስ በፊት የነበረም ነገር እንደሆነ ይታሰባል እሱን ታሳቢ ማድረግ ተገቢ ነው ብዬ አስባለሁ አሁን ለጠይቀኝ ጥያቄ ልክ ነው አሁን በየቢሮዎቹ ሲገቡ እሴቶቹ ተቀምጠዋል ታማኝነት ቅንነት አገልጋይነት እንደውም በቅርብ ቀን አይ ቲንክ የፌደራል ፖሊስ መኪና ላይ መሰለኝ ያየሁት አገልጋይነት የሚላለ በትትና እናገለግላለ ነው እንዲህ የሚላለ እና አንድ ወቅት ላይ አንድ ፌደራል ፖሊስ የሆነችን ሴት ደብድቦ ከተማ ላይ ትልቅ መነጋገሪያ ሆኖ አስታውሳለሁ ማለት እኔ ምናልባትም ምለው እነዚህ በስራ ቤቶቹ ተለጥፎ የምናያቸው አገልጋይነት የሚለው ወይም ደግሞ እሴቶች ተብሎ የሚቀመጡ ነገር ከላይ የተጫነባቸው ይሆኑ ላለው ምክንያቱም አንዳንድ ጊዜ ከላይ ያለና ከውስጥ የሆነ ነገር ይለያያል አሁን የጠየከኝ ጥያቄ ለምንድን ነው እናወራዋለን እናገራዋለን እንማራዋለን እንሰለጥነዋለን ግን የለም ላልከኝ ነገር ነው እና ግሪንሊፍም በ1970ዎቹ ላይ በተለይ በ1977 በጻፉ በአንድ መጽሐፉ ላይ ከውስጥ የሆነ ከማገልገል ስሜት ይነሳል ናቹራል የሆነ ኢንሄረንት የሆነ ከውስጥ ይላል እሱ ከክርስትና አንፃር አለም የጻፈው ግን አገልጋይ መሪ ማለት ማገልገል ከውስጡ የሆነ በስልጠና የሚገኝ ስኪል ሳይሆን ከውስጥ የሆነ ይላል እሱ ልክ አሁን ወዳልከኝም ሁኔታ ስንመጣ እኔ ምንድነው እሱ ለማገልገል ይቆረጥን ማገልገልን በማገልገል የምናመን ሳንሆን ስለማገልገል ብዙ ምናወራ ሆነን ይሆን እላለሁ አንዳንድ ጊዜ አይተ ከሆነ ምናልባት በዚህ አጋጣሚ በስልጣናና በመሪነት ስልጣናና በመሪነት እድገት መካከል የማይው ልዩነት ይሄ ነው ነው በመሪ የመሪነት ስልጣና አይተህ ከሆነ ብዙ ጊዜ ቲዮሬቲካል ነገር ነው ስኪሎችን ነው ምን ነግራቸው መሪ እንደዚህ ይመራል ስትራቴጂክ ፕላኒንግ እንደዚህ ይወጣል እንዲቀመጣል ግምገማ እንደዚህ ቴክኒኮቹን ስኪሎቹን እናስተምራቸዋለን እድገት ግን ማንነት ነው የሚያድገው ማንነት ነው የሚገነባው ምናልባት እነዚህ ነገሮች ሰው ውስጥ የሌሉት በቲዮሪ ደረጃ በሐሳብ ደረጃ
እንዲህ በጣም ይሄ ባዝወርድ እንደሚሉት ፈረንጆቹ በጣም እስኪሰለች ድረስ የሚነገር ቃል ሆኖ ግን ፕራክቲሱ ልምምዱ ተግባሩ የሌለው በዚህ ነገር አልታነጽን ይሆን አላደግን ይሆን ብዬ ጥያቄ ጠይቃለሁ። እሱ ኮ ነው አሁን ቁልፉ። አሁን እሱ ላይ ነው በደንብ ማውራትም ያለብን። አሁን አንዳንድ ነገሮች የመንገድ ላይ ድንጋይ አይታ ታቃለ ሁሌ የሚረገጠው ውሃ በታፈሰበት ለእንትን ምንድነው ሊያስገባ አይችልም። በጣም እንትን ነው የሚያዳልጥ ነገር ነው ይለሰልሳል በጣም ለስልሷል። አሁን ብዙ ሰው የሰለቸው ቋንቋ አለ ደግሞ ይሰማው። ሁለተኛ ደግሞ እምናቀው ሁሉ ይመስለናል ጉዳዩን እና አልተገናኝቶም ነው ነገሩ። ለምንድን ነው እንደ ማህበረሰብ አገልጋይ መሪዎችን ማፍራት ያቃተን? ከሌላው ዓለም ከውጭው ዓለም ሲመጡ በተለይ ከአውሮፓ ከአሜሪካ ሲመጡ እኛ ሀገር ያለውን ሲቪል ሰርቪስ እኛ ሀገር ያለውን አጠቃላይ ነገር ያስደነግጣቸዋል። ኢትዮጵያ ደግሞ የቆየች ሀገር ነች። መቼም እንዳለመታደሉ ነው 3000 ዘመን ታሪክ አለን ብለን የምንነጋገር ሰዎች ነን። ለምንድን ነው የኛ ተቋማት ለምንድን ነው የኛ ሀገር በዚህ አይነት ደረጃ ላይ ማደግ ያቃተን? ምንድን ነው የመቀበል ችግር ነው ያለብን? ብቻዬን የሚያስጨንቀኝ ነገር ነው። ትክክል ነው። ትክክል ነው። አሁን ለምሳሌ ቀደም እንዳልኩት ነው በነገራችን ላይ አሁን አንድን ነገር ማወቅና አንድን ነገር መሆን ይለያያል። ለምሳሌ አሁን ወደ ቤተክርስቲያን ማመራር ስትመጣ እኔ ትዝ ይለኛል ኦልሞስት ከዛሬ 30 አመት አካባቢ ጀምሮ ነው ይሄን ቃል የምሰማው። አገልጋይ እንደ እግር መጥረጊያ ጆንያ መሆን አለበት ሰው ሲረግጠው። ሰርቨንት ሊደርሺፕን ባይ ዘ ወይ እንደዛ ያሰብኩ ነው ይኖርኩት እኔ። ሃምብል መሆንን ብቻ ነው ሲነግሩን ይኖሩት፣ ግን በውስጡ ብዙ አለ። እኔ እንደውም አሁን ትህትና አንድ ነገር ሆኖ ግን የአገልጋይነት ስሜት የአገልጋይነት መንፈስ መሪ የምንሆነው ለማገልገል ነው። ስለዚህ እኛ ከፕራክቲሱ ይልቅ ቲዮሪውን እናጮኸውና ፕራክቲሱ ግን እኛ ጋ የለም። ፕራክቲሱ እኛ ጋ የለም ግን ለምንድን ነው እኛ ጋር ያልተዋሃደን ብለን ስንል ወደ ማን ይወስደኛል? እኔ ወደ ክርስቶስ ይወስደኛል። ወደ ክርስቶስ እንዴት ነው የሚወስደኝ? ለምን ይመስልሃል ክርስቶስ በመጨረሻዋ ሰዓት መቼስ ራት የሚበላበት የመጨረሻ ሚቲንግ በጣም ሲግኒፊካንት የሆነ ስብሰባ ነው። ለምን ይመስልሃል ኢየሱስ ክርስቶስ ራት ከተበላ መጨረሻ ሰዓት ላይ ማለት ነው ኢቭን ራት ካለቀ በኋላ ነው እግር ማጠብ ይጀምር ማለት ዋይ ብለን ካል ለሱ ደጋግሞ ነግሯቸዋል። ከዚህ በፊት ወደ ኢየሩሳሌም ሲሄዱም ከናንተ ታላቅ መሆንም ይፈልግ ብሎ ከዚህ በፊት ነግሯቸዋል። አልገባቸው። በተደጋጋሚ ይሄን ህፃን የሚቀበል ብሏቸዋል ነግሯቸዋል። አልገባቸው። መጨረሻዋ ግን ቢፎር ዲፓርቸር ወደ ጌቴሴማኒ ከመሄዱ በፊት ማለት ነው መጨረሻ ተረጋጋቸው ነገሮች መካከል ግን ሰርቨንትነት ምን እንደሆነ ነው ያሳያቸው። እግራቸውን አጠበ ይላል። በጣም ይሄ ሾኪንግ የምንለው አፕሮች ነው። እሱ ከማንነቱ ነው ያሚወጣው። ሰርቨንትነት ባይ ዘ ወይ ሰርቨንትነት የኢየሱስ ማንነት ነው። በቃ እኔ እንደዚህ ነኝ ጌታ ትሉኛላችሁ መምህር ትሉኛላችሁ ሉክ ይሄንን አደረኩ እናንተ ደግሞ ይሄን አርጉት ነበር ያለው መጨረሻ ላይ። እኔ ለምንድን ነው ያልሆን ነው ለሚለው ሰዎች ሲሆኑ አላየንም ሆነው አላሳዩንም ሆነው አላሳዩንም ሆነን አናሳያቸው ግን እንነግራቸዋለን። ለከቆ ግን ሌላስ ክብደት የለውም ወይ ነው ዘላ እንደዘለ በጣም አንድ ጥያቄ በዚሁ ላንሳለ። ሁለት ነገሮች በአንድ ጊዜ መሆን ይችላል ወይ? አሁን መሪም እንደገና ደግሞ ባሪያም አገልጋይ ስንል ባሪያም እንደማለታችን በድሮ ቋንቋ ይሄን ስለ አማርኛው ይቅርታ ሌላ ነገር ማለት አይደለም። መጽሐፍ ቅዱስ ባሪያ ስለሚል ነው። ግን በአንድ ጊዜ ይቻላል ወይ መሪም መሆን አገልጋይም መሆን ይቻላል ወይ? በራሱ ከባድ አይደለም ወይ? እኔ ለሰውም የከበደው መሬት ላይ እሱ ይመስለኛል። ሁለት ነገሮች ናቸው። ሁለቱ የተለያዩ ነገሮች ናቸው። መሪነት ራሱ ሌላ ነገር ነው። አገልጋይነት ደግሞ ሌላ ነገር ነው። ሁለቱን በአንድ ጊዜ መሆን ይቻላል ወይ? እሱ ድኮ ነው የምለው። አሁን ጌታ ኢየሱስ ክርስቶስ
ጌታና መምህር ትሉኛላችሁ። ልክ ናችሁ ነኝ። ጌታና መምህር ሆኜ ግን ሉክ አይ ካን ዋሽ እግራችሁን ማጠብ ይችላል ማለት መሪነት ከላይ መሆንን ሊደር መሆንን አቅጣጫ ማስያዝን ያመራር ስራን መስራትን ዝቅ ብሎ ማገልገል አይከለክለው። ኢየሱስን አልከለከለው። እሺ ኢየሱስን አልከለከለው መቼም ኢየሱስ ነው። አንዴ ለምሳሌ ልንገር። አንዴ ለምሳሌ ልንገር። እኔ መሪነትን የት ጋር አይቻለሁ መሰል አሁን ወደ ኋላ ስመራመር መሪነትን ይሄ አገልጋይ መሪነትን አባቴ ጋር አይቻለሁ። አሁን በጣም ያስገረመኝ ነው። ኦኬ እሺ ንገረኝ። ምን አየው መሰል አባቴ እኔ ሳድግ በጣም ይሄ አካባቢው ላይ በጣም የሚከበር የሚሰማ የሚፈራ ሲቆጣም ደግሞ ሰዎች የሚፈሩት ደግነቱንም ደግሞ እንደዚህ ሪኮግናይዝ የሚያደርጉት ግን በፓብሊኩ አይን ሲታይ አቶ አርጋው የተፈራ አይነት ሰው ነው። ይከበራል ይፈራል። የሚገርም ግን አቶ አርጋው ቤት ውስጥ እኛም እናከብረዋለን እንፈራዋለን። ግን ምን አይነት አመራር ስታይል ነበረው? ለምሳሌ አባታችንና እናታችን ወደ 12 ልጆች ወልደዋል። 12 ልጆች ወልደው 8 ልጆች አድገናል። አንድ ታሪክ ሲናገሩ ለሰማ ነበር። እኔ ባለቤቴ ልጅ ስትወልድ ማንንም ሰው መጥቶ እንዲያርሳት አልፈልግም እኔ በቃለሁ ለባለቤቴ ብሎ ያርሳት ነበር። ማለት ምግብ ያዘጋጅላት ነበር። ለሚስቱ እንደዛ ማረጉ ሚስቱ አልናቀችው። እናታችን በጣም ታከብረው እንደነበር አስተውሳለሁ። አባታችን ተፈራው እንደነበር ሲቆጣ ተፈራው እንደነበር አስተውሳለሁ። እናታችን ሰርቭ ማረግ ችግር የለበትም ስትወልድ 12 ልጆች ስትወልድ 12ቱን ማርሻታለሁ ይላል። እናታችንም ሪኮግኒሽን ትሰጣለች። እሱ እኮ እኔ ማንንም ያጨማልቀውም የኔ ሚስታት በላም ብሎ ያርሰኛል ትላለች። እንደውም ምግብ አዘጋጅቶልኝ ወደ ስራ ይሄዳል ብሎ ትላለች። አባታችን ይፈራል ይከበራል። ግን ሲጓዙ ወደ ሰው ጥየቃ ሲጓዙ እኛ ሀገር ኖርማሊ የሚደረገው በባህሉ እዛ አካባቢ የተወለድኩበት አካባቢ ባል በፈረስ ይቀመጣል፣ ሚስት ቃ ተሸክማ ከኋላ ትከተላለች። የኛ አባት ግን ሪቨርስ አድርጎታል። አስቦት ይሁን ተፈጥሮ ነው ብዬ ነው የማምነው። እሷን በፈረስ ይጭና እሷ ከኋላ ይከተላል። ለምን? እሷ ወላድ ነች። እሷ ስትወልድ የሚፈሳ እሷ ሴት ነች። እኔ ግን ጉልበቱ አለኝ፣ አቅሙ አለኝ፣ አፈር ለሚበላው ጉልበት። እሷን አላደክም በዳገት እሷን በፈረስ አስቀምጦ ይሄዳል። ይሄን ማረጉ ሪስፔክት አላሳጣውም። ይገርም ነገር በጣም ይከበራል። አባታችን አካባቢ ሀገር ነው የሚያከብረው። ይሄን ማረጉ መሪ እንዳይሆን አላደረገውም። አሁን ልክ ነው፣ ሰርቨንት ሊደርሺፕ ሰዎች ፓራዶክስ ነው ይላሉ። ቢኮዝ መሪነትን የምናስበው ከላይ መሆንን ስለሆነ ኢየሱስ ከላይ የሆነው ከታች መሆን አልተቸገረም። የባሪያን መልክ መያዝ አልተቸገረም። ለሚሽኑ ለአገልግሎቱ እግር ለማጠብ አልተቸገረም። ወደ ምድር ለመምጣት በግርግም ለመወድ አልተቸገረም። ሶ ሰርቨንት አገልጋይ መሪ ብለን ስንል ማገልገል ክብርን አያሳጣም። እንዲሁ እኛ ስለምናስብ ነው። መሪ ለመሆን ድምፁ መጎርነን አለበት፣ ማስፈራራት አለበት፣ ከሰው በርቀት መቆም አለበት፣ አትጠጋ፣ ቤትን አታሳያቸው፣ ዲስተንስን ጠብቅ። እነኚህ አይ ቲንክ ኦልድ በጣም አሮጌ አስተሳሰቦች ናቸው ብዬ ነው። ግን አሁንም ድረስ እኮ ማህበረሰቡ መለያ ናቸው። ትክክል ነው። እኔ አንድ ጊዜ ኢንተርቪው ስደረግ ተጠይቄ ያለው እንደዚህ በድርጅታችን አለቃ ብናደርግህ ወይም መሪ ብናደርግህ ከሰራተኛ ጋር የሚኖር ግንኙነት ምንድን ነው ነው አንዱ ጥያቄ። በረፍት ሰዓት ቡና አብረህ መጠጣት ትችላለህ ወይ? ለጥያቄ ነው የቀረው። እኔ እችላለሁ ብዬ ነው የመለስኩት፣ ግን አላለፍኩም። ምናልባት የወደኩት በሱ እንዳይሆን ብያስ፣ ምክንያቱም ምንም የምወድቅበት እንትን አልነበረም። ማለት ከኔ የተሻለ ሰው የለም ማለት ሳይሆን ለዛ ተቋም እኔ በዛ አለሁኝ እንጂ ማንስ አልነበርኩም። ግን አንዱ ጥያቄያቸውና ብዙ ሰዓት ያጠፋ ነው እዚህ ላይ ነበረ። ለምን መሰለ የእኛ ማህበረሰብ ለሳይንስ ወይ ደግሞ ይሄ እውነት ለሆነ ነገር ይታገለዋል። ምናልባት አገልጋይ መሪን መሆን ያቃተን የባህሉ ተጽዕኖ አይደለም ወይ? ዴፊኒትሊ እስማማለሁ። ኦኬ፣ ይሄ በውጭው ስናየው ነው። እስከ ወደ ቤተ ክርስቲያን እናምጣው። በቤተ ክርስቲያን አገልጋይ መሪነት እንዴት ነው መታየት ያለበት? በቅርብ ቀን ባለፈው የተገናኘንበት አብያተ ክርስቲያናት የመሪዎች ሰሚት ላይ በዚህ ርዕስ ላይ ተናግሬ ነበረ እና ማረፊያ ያረኩት ስለ ሰርቨንት ሊደርሺፕ የቱንም ያህል ብንፈላሰፍ፣ ስለ አገልጋይ መሪነት የቱንም ያህል ብንመራመር፣ ሄደን ማረፊያችን ከክርስቶስ ውጭ ሊሆን አይችልም።
ክርስቶስ ላይ ነው የምናርፈው። ክርስቶስን ኢሚቴት ያደርጉ ክርስቶስን ይመስሉ የነበሩ እኛሱ እንደምንመስል እኛን መሰሉ ያሉትን የነ ጳውሎስን ፈለግ ነው የምንከተለው። እነኚህ ሰዎች እንዴት ነበር የመሩት ብለን ስንል እነኚህ ሰዎች ቀድም እንዳልከው ከህዝብ ርቀው ዲስታንስ ሆነው አክብሩን ብለው ወይም ደግሞ ተከታዮቻቸውን ተገልጋዮችን ዝቅ አድርገው ያዩ አይደለም። ቤተክርስቲያን ውስጥ ይሄው ነው መሆን ያለበት። አንድ ባለፈው እንደውም አንድ ሴሽን ላይ እንደ ምሳሌ ተናግሬ አንዳንዶች ሲስቁ ነበር። የጳውሎስ መታጠቂያ ብዬ አንድ የተናገርኩት ነገር ነበር። ጳውሎስ አንድ ወቅት እዚህ ይልከው ሆነ ከኤፌሶን ማነው ወደ ኢየሩሳሌም በሚጓዝበት ጊዜ አጋቦስ የሚባል ነብይ ጳውሎስ ያደረበት ቦታ መጥቶ ትንቢት ለጳውሎስ አምጥቶ ነበር። ታስታውስ ከሆነ ምን የሚል ትንቢት ነበር? የጳውሎስን መታጠቂያ አነሳና ባለዚህ መታጠቂያ አለማት ባለዚህ መታጠቂያ የእስራኤል ጌታ እግዚአብሔር ይሄን ሰው በኢየሩሳሌም አይሁዶች ያስሩታል፣ አሳልፈውም ለሐዛብ ይሰጡታል አለማት ነው። እዛች መታጠቂያ ላይ ይናገር ነበር ስለ ሰርቨንት ሊደርሺፕ ምሳሌ አንስቼ። አንደኛ የጳውሎስ መታጠቂያ የጳውሎስ ቀበቶ ከሌላው ህዝብ አለመለየቷ ይገርመኛል። አሁንኛ ምናስበው መሪ ሲሆን መኪናው ለየት ማለት አለበት፣ ሱቱ ለየት ማለት አለበት፣ ቀበቶ ለየት ማለት አለበት፣ ሁሉ ነገር ከረባቱ መለየት አለበት። ጳውሎስ ኦርዲነሪ ቀበቶ ይታጠቃል ማለት ነው። ይሄ ብቻ አይደለም የገረመኝ፣ ያደረበት ቦታ ጳውሎስ ምናልባትም ቀበቶውን የሰቀለው ሌላው ሰው የሚሰቅለው ጋር ነው ማለት ነው። ግሪያና ትራዲሽኖች እንደሚነግሩን ቀበቶቻቸውን ልብሶቻቸውን ግርግዳ ላይ ይሰቅላሉ። ስለዚህ የሰቀለበት ቦታ እንዳይት ነው። ሰርቨንት ሊደር ማለት ሪኮግኒሽን ለማግኘት ተፈሪነት ለማግኘት ከህዝብ የተለየ ነገር አያደርግም። በማገልገሉ ይከበራል፣ በመውደዱ ይወደዳል፣ አስተዋጽኦ በማድረጉ ሰዎች ይወዱታል እንጂ ሰዎች እንዲፈሩት አርጎ አያረግም። ስለዚህ ማህበረሰባችን ውስጥ ደግሞ ቀድም እንዳልከኝ ወደዛ ደግሞ ስንመጣ ለምሳሌ አሁን ታስታውሳለህ በመንግስቱ ኃይለ ማርያም ዘመን በጣም ስለ መሪ ያለን ኢሜጃችን ከተበላሸበት ዘመን አንዱ ደርግ ኢትዮጵያን የመራበት ዘመን ነው። ሁሌ የቁጣ የኃይል ንግግር ይናገራል። እርምጃ ወስደንባቸዋል ይባላል። እኔ ሳድግ በሱ ዘመን ስላደኩ ማለት ነው። ስለዚህ መሪ የሚመስለን ፈላጭ ቆራጭ ነው። አሁን ለምሳሌ አምባገነን መሪዎች መርተው ሲያልፉ ሰው ሁሉ እሱን ነው ኢሚቴት የሚያደርገው። በአመራር ሳይንስ ውስጥ አንድ አባባል አለ፣ ፒፕል ዱ ዋት ፒፕል ሲ ይላሉ። ሰዎች ያንኑ ያዩትን ነገር ነው የሚለማመዱት። ስለዚህ እኔ የሚመስለኝ በባህላችን ውስጥ ልክ ነው ቅድም እንዳልከው የተገነባ መሪ ከላይ ነው፣ መፈራት አለበት፣ መደመጥ አለበት፣ ሌላው ሰሚት ማድረግ አለበት ለሱ ሀሳቡን ሰዎች ቻሌንጅ ማድረግ የለባቸውም። ይኸው ባህል ቸርች ውስጥ ገብቷል፣ ቤተክርስቲያን ውስጥ ገብቷል። ስለዚህ መሪ ነኝ አድምጡኝ፣ መሪ ነኝ ስሙኝ፣ መሪ ነኝ አክብሩኝ፣ መሪ ነኝ የተለየ ቤኔፊትና ፕሪቪሌጅ ማግኘት አለብኝ የሚል አይነት ከውጭ ያለውን እሳቤ ነው ቤተክርስቲያን ውስጥ የምንለማመደው እንጂ የቤተ ክርስቲያን ራስ የሆነው ክርስቶስ እንዴት ነው የመራው ክርስቶስ ጳውሎስ እንዴት ነው የመራው ሐዋርያቱ እንዴት ነው የመሩት የሚለውን ቁጭ ብለን ክሪቲካሊ ቁጭ ብለን ለማሰቢያ ጊዜ ያለን አይመስለኝም። ይሄ እንግዲህ ከዚህ በኋላ ትውልድ መጠየቅ አለበት፣ መሪዎቹንም መጠየቅ አለበት። ትውልድ እየመራህን ያለው እንደ መጽሐፍ ቅዱስ እውነት ነው ወይ ምንድን ነው ይሄ ብሎ ሰዎች አይቲንክ ለዚህ መስለኛል። ብዙ ጊዜ መሪዎች ከመሪነት የሚሰጠውን ጥቅም እና ተያያዥ ነገሮችን እንጂ መሪነት የሚያስከትለውን ኃላፊነትና ተጠያቂነት መስማት ወይም መቀበል አይፈልጉም። በተለይ በእኛ ሀገር አንድ ትረት አለ፣ በጣም መጥፎ ትረት ነው። ከመሪነት አንጻር የተተረተ ትረት ሲሾም ያልበላ ሲሻር ይቆጨዋል። አሁን ሙስና በእኛ ሀገር ብሔራዊ ስጋት ነው ተብሎ አንድ በዚህ ባለፈው አመት በብሔራዊ ቴሌቪዥን ሲነገር ሰምቼ ነበር። ስለዚህ እንደውም የሆነ እርምጃ ይወሰዳል ስል ከዛ በዛው የውሃ ሽታ ሆነ።
من نگرو دست بلوی نبر بزار در رجای کن نام سعی تو من هم عند نگر چقدر نوبل کامک مفتیون سلام متفلگ من لما رت فلگینو یان دان رو به ماری نت بوته علش او وده تاکم وده معجبس ویم وده زامیه دو اند مهابرسه فلسفه ناشی نساساتنو سلزی بزوس او سیشم ک ماله سیشار کمی کوچو سیشار کمی کوچو کمی آتا کمی سازت سیشم میارگونی ارگال کن زللو ارگاو اند آنت یه لیدرشپ تماری یه اینام ما علوانو نیجر سلامری نتیال نفلسفه نه ویم به حالا یه نگه گرفته ولی ویتره تندیت رو می‌تایم. I think کنی بذم تو رو نگر نیا نصحاو اند ما هم رسه به میگودنی هی مسئله نیال. آهن لال نبتم ما برای مسکل کل مکنی عطوی هی مسئله نیال. ماری میکنه ولت کم نو. تقول سلامی تاسه. باند با کل کدمن دال کو هوتامال کاچو تاتو هنسه کو هنونو کو سالیفیت میاره گو. لمسالی اون نگوسو هایلسلاسه سیواد کو نایدر گمانگستو دسلطان سیمتا. بزودی سنجان نه یه سنجالی چنو وده مینیستیرن نت وده مارین نت وده سلطانی متاو. سلزی انجراو تاماسل لبزوده. درکن دم موت لو دگمو یه هدیه منگس دم موسی متا اندکن دم موج آقای نبرت هات آقای دم مو مینیستیرسی هون منزی هون سر زی مارین نتن باهو کارکرو کلای ستوت تتکامالله میل سابه یه تگن بانی متو آنان سو وچکو یالت مرتم یال منم منجو کادری هون او بیچا لهون آکال سرالو بلو بیچا کو یه هفت ماماله هولو میکنم تو بد سیچوشن کوالله بسوستن یو عالم کو یه کوتلو کفتن آجنه کو ایه نو یه گودن تکه کلیم نگر نو مارینت گن یه راسن فلاغوت لمساکات میکد بات بوتا کو مونال نبرم باتم سونو یال نال نو یسوس کریستوس کافتانو ماری لمونی مت آنجی ماری سلهوناری لم کافیالو کاف لمات هر لم مود مدری مت آو کو سکو کافتانو اندوم زاغا اگر آچون سیات بکو كلنا سالفون ده ستة وكوك أبوها ليلا. سنت أنا عينا كفتهم تبلك كتر نازك قال. مارينت تككلنا يا مارينت كنتن السابي من دنو كف لما علت من هيدب من قد قواد اللهم. كفتها كنت جنزبن أستوعز النار تولدن الناقل قل. يتفترن اللتن علامة انفتسم بلن من ورد بزك من اللي بتنا قرنو. إنه اینه آن دو تلوکو اند مهابره سبم چگرایشن بیه مسبو ایه مسئله نیال مسافکس لی آن دیتکس لانسا یا مسافکس استمالیش لی هم کنینگری تکسوچ آن سال لی فکر دل نیال تو رو تو پرنسپلوچ آن لو بایزه وی مسافکس دوست لیدرشپ لای نه اپسکوپوس مهانه میفلگ منم بیهنوریلال ایموتیوس لی مالکام انسرای منیالیلال آن دی سویشی تکسوچ استمالو این انتکس بازی از زمان کوچن اپسکوپوس مهون کاتدرال استان دت نور آرگه من دزاری از زمان لیموزین دت ندا آرگه بازی از زمان اپسکوپوس مهون مکینا سراغل لکو ایورا مسوات نمیتونه سیف نمیتونه سیف نمیتونه حالا فی نت نونگدوش ناتو بیت متوم میاد رود دموزاری لام میکافل یه سر رای دکم کلی لوچن تمجبال ساکریفایس نو اپسکوپوس مهون آن لمن دنو سهولو هاره نیم میلو لمن دنو سهولو نبیجی نیم میلو نبیجی سهول کبرن ناو تکمن ناون میتاسبو من علبات کو آهن نبیجی یه تعدنم بیگدل بذ زمان بیمات آکو نبیجی تفال سدد بیمات هاره نتی تفال کو تو کراتی نسلای آدرگالو نسونا چو شگریال باچو یم میل اکال بیمات حیمانوت بان بی درگ بدرگ زمان اندونو کو مانم سو ونگلای تبلو مترادای فلگ یششال سو اند ما هر سب چگرایشنه نی ماری مهون مناسبه او یهون لگلایشنه من فرلاگات تکمالش اینه ملو سوانت کم بلیل آن نگینیات نه لماعلگلگن ماری نور
በቃ እንጀራ ከሆነ መፈልገው ኢንጂነር ሆኜ እንጀራ ልብላና ግን መሪ መሆነው ግን ለመስጠት ልሁን ለማገልገል እንቀይረው ኢኩዌሽኑን ነው ለምን መሪ ሰርቭ እንድናረግ ነው የሚያደርገን በርግጥ ሰርቭ ስናረግ እኮ ልንጠቀም እንችላለን ጦምህን አገልግል ላይ ይባል ይችላል የሚያበራ ይበሪ አፉን አይታሰርም ይላል በጻፍ ቅዱስ እኮ ይሄ ማለት እንደው እንራባለን ሴንስ አይደለም ግን ግባችን መሆን ያለበት ግን የግል አጀንዳ ለማስፈጸም መሆን ያለበት መሪ የምሆነው የግል አጀንዳዬን መሪ በመሆን ለማስፈጸም ከሆነ የምሆነው እሱ ነው አደጋው የቤተክርስቲያን መሪ መሆን ፈልጋለሁ ምክንያቱም መሪ ኮንኩኝ ልጆችን ስኮላርሺፕ ልካለሁ ይሄ በጣም የተበላሸ አስተሳሰብ ነው እዛ ጋር መሪ ሲሆን ከውጭ ሀገር ጋር ግንኙነት ካለው ቤተክርስቲያኔ ልጆቼ እንደማንኛውም ሰው ተወዳድረው እንዲሄዱ ስኮላርሺፑን መከልከል አይጠበቅብኝም ግን ቤተሰቤን ውጭ ሀገር ለመላክ ዘርማንዘሬን ውጭ ሀገር ለመላክ ከሆነ ሲሾም ያልበላ ሲሻር ይቆጫዋል ይሄ እኮ ነው ቤተክርስቲያን ውስጥም እኮ ታይቷል እኮ በቀደሙት ዘመናት እኮ የቄሶች ልጆች የፓስተሮች ልጆች የምን ልጆች እኮ የትምህርት ዕድል አግኝተው እኮ አውሮፓ ሄደዋል እኮ ምን ጥያቄ አለው እኮ ይሄ ማንድ ማይካድ እኮ ሀቅ ነው ከሱ እንውጣ ነው ልጆቻችን እንደ ማንኛውም ዜጋ ይከለከላሉ ድሩን ይመቻችላቸዋል እኛ ግን ፍሎሩን እኩል ነው እናመቻችላቸው ወደዚህ አስተሳሰብ ወደ ማገልገል አስተሳሰብ ካልመጣን በስተቀር እንደ ማህበረሰብ አንፈወስም ከዚህ የተነሳው ሐሳብ በጣም ወሳኝ ሐሳብ ነው እስኪ ከሁለንተናዊ ተጽዕኖ ከመፍጠር ጋር መሪነትን እንየው መቼም ያለ ተጽዕኖ መሪ መሆን አይቻልም መሪ ተጽዕኖ ፈጣሪ እንደሆነ ይነገራል ይታሰባል ግን ሁለንተናዊ ተጽዕኖ ፈጣሪ መሆን እንዴት ነው የሚቻለው ይሄን ከ መጽሐፍ ቅዱሳዊ ከሆነ መርህ እስኪ አንስተን እንየው ከቤተ ክርስቲያን አንጻር እስኪ እንየው መቼም የምንነጋገረውን ነገር ሌሎች የማህበረሰብ ክፍሎችም ሊጠቀሙበት ይችላሉ የኛ የተጽዕኖ ክልል የኛ ዋና ትኩረት ግን ቤተ ክርስቲያንና የቤተ ክርስቲያን አገልጋዮች መሪዎች ናቸው እና ሁለንተናዊ ተጽዕኖ መፍጠር እንዴት ነው የምናየው በቤተ ክርስቲያን አውድ በአገልግሎት አውድ እስኪን አሳየን እንደ አጋጣሚ ጥሩ ጥያቄ ነው የምጠይቀኝ ልቤ ውስጥ ያለ በጣም አንገብጋቢ ነገር ነው የምታነሳብኝ እና ይሄ ሁለንተናዊ ተጽዕኖ እንግዲህ ሁለንተና ብለን ስንል አምሮአዊም ነው አካላዊም ነው ፈሳዊም ነው ማህበራዊም ነው ይያልን ያለ ነው ሁለንተና ሆሊስቲክ የምንለው እንግዲህ የሰው ሁለንተና እሱ ነው መሪ አንድ ሰው መሪ ሲሆን እንግዲህ ቀድም እንዳልነው አገልጋይ መሪ ተገልጋይ ተኮር የሆነ መሪ ነው መሪ ሆኖ ዛጋ ተገልጋዮችን ለማገልገል ነው ተገልጋዮችን ተመሪዎችን ለማሳደግ ነው እንጂ ራሱን ለማሳደግ አይደለም እዛ ጋር ያ ሰው የመሪ ሆኖ ሲጀመር ልክ ኢየሱስ ነፍሱን ስለብዙዎች ቤዛ አሳልፎ ሊሰጥ ነው የመጣው እንደሚል ሊሰጥ ነው የሚመጣው ይሄ ሰውዬ ተገልጋዮችን ተመሪዎችን ትኩረት አድርጎ የመጣ ሰው ነው እና ታዲያ እነኚህን ሰዎች አገለግላለሁ ብሎ ሲያስብ ይሄ መሪ ምንድን ነው ማሰብ ያለበት ሆሊስቲክ የሆነ እነኚህ ሰዎች እንደ ሰው ኒድ አለባቸው ሳይኮሎጂካል ኒድ አለባቸው ስሜት አላቸው ማህበራዊ ኒድ አለባቸው ፊዚካል ኒድ አለባቸው ስፒሪቹዋል ኒድ አለባቸው ሁሉ አቀፍ የሆነ ሆሊስቲክ የሆነ እድገት ማለት እንግዲህ ብለን ስንል ሰዎችን በሁለንተናቸው እንዲያድጉ ስናረግ ማለት ነው እኔ መጽሐፍ ቅዱሳዊ ጥያቄ ስለጠየከኝ እንግዲህ መጽሐፍ ቅዱስ ውስጥ ያሉትን አንዳንድ መሪዎች ማንሳት እንችላለን ነፍስን ብቻ ብሎ አድሬስ የሚያረግ መሪ ከመጽሐፍ ቅዱስ ውስጥ ማን ነው ኢየሱስ እኮ ሲያስተምሩ ለኮ አሳውን ባርኮ እኮ ሰጥቷል አይደል እንዴ ስጋቸውም ይገደዋል ማለት ነው ሙሴ እኮ እንጀራ ከሰማይ ያወርድ ነበር መናኩ ይደጋል መጽሐፍ ቅዱስ እኮ ያወርድ ነበር ይደናል እና ጳውሎስንም سنመለከት አሁን በተለይ ስለ ሁለንተናዊ ስለ ሆሊስቲክ ዲቨሎፕመንት ሳስብ አረስራ ማነው አሪያው ጳውሎስ በጢሞቴዎስ ባንዲያ ጢሞቴዎስ ምዕራፍ 4 ላይ ማደግ በነገር ሁሉ እንዲገለጥ ያለበት ቦታ አለ ምዕራፍ 4 ከቁጥር 12 ጀምሮ እናገኛለን እስከ ቁጥር 16 ድረስ በነገር ሁሉ ይላል ሆሊስቲክ ስለዚህ አገልጋይ መሪ ተገልጋዮችን ወይም ደግሞ ተመሪዎችን በሁለንተናቸው እንዲያድጉ እንዲበለጽጉ
ዲቨሎፕ እንዲያረጉ ታርጌት ማድረግ አለበት። በሌላ አነጋገር ሁለንተናቸውን አድሬስ የሚያደርግ ሚኒ አገልግሎትን ወይም ደግሞ አመራርን ነው ትኩረት ማድረግ አለበት ብዬ የማስበው። ለምሳሌ ኢትዮጵያ ውስጥ አንድ ትልቁ ችግራችን ቤተክርስቲያን አካባቢ የምናየው ይሄ ነው። ቤተክርስቲያን አካባቢ ይሄ ነው። የቤተክርስቲያን አጥር ዙሪያ ላይ ቆሻሻ መገኘቱ እኮ ሆሊስቲክ አስተሳሰብ አለመኖር ነው። ሩቅ ባትሄድ የንጽህና ኮንሰፕት ቢኖረን፣ ማህበራዊ አስተሳሰብ ቢኖረን፣ እንትን ቢኖረን ቤተክርስቲያኖቻችን እኮ በማህበረሰቡ የሚወደዱ ልናረጋቸው እንችላለን። የሚወደዱ ልናረጋቸው እንችላለን። እና ሆሊስቲክ እንዴት መሆን ይቻላል የሚል ስለሆነ ጥያቄ አይ ቲንክ መሪ ትኩረት ማድረግ ያለበት እነዚህን ተመሪዎች፣ ለምሳሌ የካምፓኒ ሊደር ሊሆን ይችላል። የካምፓኒ ሊደር ከሆንኩኝ የሰዎቹን ስኪል ምገዛ ብቻ መሆን የለብኝም። ሰዎቹ በስኪላቸው እንዲያድጉ፣ ሳይኮሎጂካሊ ደስተኛ ሆነው እንዲሰሩ፣ ማህበራዊ ህይወታቸው ጥሩ እንዲሆን ሁልጊዜ እቅድ ስናወጣ ሳይኮሎጂካሊም ኢሞሽናሊም ስፒሪቹዋሊም ፊዚካሊም ሶሻሊም ሰዎች እንዲያድጉ እንዲበለጽጉ ትኩረት አድርጎ መስራት ይመስለኛል። ሆሊስቲክ ብዬ የምለው ይሄንን ነው። አንድ ሰው መሪ ሆኖ ተጽዕኖ የለውም ይባላል። በምንድን ነው ተጽዕኖ የለውም ብለን ልንለካው የምንችለው? የመሪ ተጽዕኖ መለኪያ አለው እንዴ? ምንድን ነው መለኪያው? ተጽዕኖ ፈጣሪ ይባላል፣ ቃላቱ የተለመደ ቃላት ነው። ምንድን ነው መለኪያው? አንድ ሰው ተጽዕኖ ፈጣሪ ነው ከተባለ መለኪያው ምንድን ነው? ተጽዕኖ የለውም ከተባለስ ምንድን ነው የምንለካው? ተጽዕኖ ብለን ስንል ምናልባት ተደማጭነት፣ ተሰሚነት፣ የሚያወራውን የሚከተሉ የሚለውን ጽንሰ ሀሳብ ሰዎች ወደ ተግባር የሚፈጽሙት ለማለት ነው። መቼስ ይሄ መሪነት ምንድን ነው በባህሪው? አሁን መሪ ነው ስንል አንድ ሰው ከፊት ነው ያለው ማለት ነው እንጂ ከኋላ አይደለም። ከኋላ ከሆነ ነጂ ነው የሚሆነው። መሪ ሁሌ ከፊት ነው የሚሆነው ማለት ኮንሰፕቱ ራሱ መሪነት ከፊት ሆኖ የሚሄድ መንገድ የሚያሳይ ማለት ነው። ሶ ከኋላ ያለው ሰው እንዲከተል ያን ሰውዬ ማመን አለበት የሚለውን ነገር ትረስት መኖር አለበት። ለምሳሌ ትረስት ከሌለ ሊደርሺፕ የለም። መሪው በተመሪ ከታመነ ኢንፍሉዌንስ ምን ተጽዕኖ የምንለው እሱ ነው። አምነውታል ማለት ታማኝነት ያምኑታል ማለት ይሄ ሰውዬ ወደ ጥሩ ቦታ ይወስደናል ብለው አምነውታል፣ ስለዚህ የሚለውን ይከተላሉ። ኢንፍሉዌንስ ማለት ሰዎች ወይም ተጽዕኖ ማለት ሰዎች ወደውና ፈቅደው ፈልገው መሪ የሚያሳያቸውን አቅጣጫ መከተል ሲጀምሩ፣ የሚነግራቸውን መተግበር ሲጀምሩ እሱ ተጽዕኖ ነው ብለን እንላለን። እኔ አንድ ጥሩ ምሳሌ ላንሳ። ባይዘው የተጽዕኖ በባህሪው ያድጋል። አሁን ብዙ ሰው ስለ ተጽዕኖ ይጨናነቃል። ተጽዕኖ የሚያድግ ነገር ነው። አንድ መሪ በታማኝነት ራሱን እያሳደገ ከሄደ ተጽዕኖም እያደገ ይመጣል። በተግባር ተአማኒነቱን እያሳየ ከሄደ ተጽዕኖ ያድጋል እንጂ በድንገት አይመጣም። በድንገት አንድን ሰው ብድግ ብለን አናምን። ምታታዊ አይደለም። በአንድ ቀን አይመጣም። ከጥሩ ትምህርት ቤትም መመረቅም አያመጣውም ተጽዕኖ። ተጽዕኖ ሰዎች ያዩናል፣ እያዩን መከተል ይጀምሩና ኦኬ ይሄ ሰውዬ የሚለው ነገር ትክክል ነው፣ ክሬዲቢሊቲ አለው፣ ታማኝነት አለው፣ ኦነስቲ አለው፣ ኮምፒተንሲ አለው፣ አቅም አለው የሚለውን ይተገብራል። የሚናገረውን ነገር ከልቡ ነው። ለሚናገረው ነገር ይሞታል፣ ቆራጥ ነው፣ የጀመረውን ነገር ዳር ያደርሳል። ስለዚህ እንከተለው ይላሉ። ገብተዋል? ስለዚህ እያደገ የሚሄድ ነገር ነው። እና አንድ መጽሐፍ ቅዱስ ላይ አንድ ምሳሌ ባነሳ ኢያሱ ስለሚባለው መሪ ብናስብ ከሙሴን የተካው መሪ ነው። እና ኢያሱ ከሙሴ ጋር በነበረበት ጊዜ ብዙ ተጽዕኖ ያልነበረው መሪ ነው። ለምሳሌ 12ቱ ሰላዮች ሙሴ በላካቸው ጊዜ ሰላዮቹ አስሩ አንወጣም፣ ማሸነፍ አንችልም አሉ። ይቅርብን፣ እንመለሳል። ኢያሱና ካሌብ ግን እንሂድ እንረሳሉ። ማንም ኢያሱን አልሰማው፣ እንደውም ድንጋይ ያነሱ ሊወግሯቸው ይላል። ምን ማለት ነው? አዛት ስቴጅ ኢያሱ ተጽዕኖ ገና ያላደገ መሪ ነው። ተጽዕኖ ገና ያልተፈተ። ከዛ በፊት ጦርነት ተዋግቶ ያውቃል። ሙሴ ልኮ ታሸንፏል፣ ግን ገና ዲቨሎፕ አላረገም። ሙሴ ከሞተ በኋላማ ማንም ሰው አንተ በምታዘው ትእዛዝ ላይ የሚያምጽ ቢኖር እኛ እንገለዋለን። ሰውየው ለሙሴ እንደታዘዝን እንታዘዝሃለን። ይሄ ዝም ብሎ የመጣ ነገር አይደለም። ይሄንን ወጣት መሪ አይተውታል፣ ለ40 ዓመት አይተውታል ከሙሴ ጋር። አሁን
ግን እንደው መንገዱን ያቀዋል ተልኮውን ያቀዋል ከዚህ በፊት ዘመቻዎችን አከሂዷል ለሙሴ ታዛዥ ነበር ሙሴ የላከው ስራ ሰርቷል ልክ ያኔ ኑጣና ኑረስ ያለውም ነገር ተፈጽሟል አሁን እየመጣ ነው የተናገረው ነገር ኮንሲስተንሲ አይተንበታል ኮምፒቴንሲ አይተንበታል የሚሉ ይመስላሉ ስናየው ስለዚህ ተጽኖ የሚያድግ ነገር ነው ግን እዛ ላይ የሙሴ ድንገት መለየት ተስፋ አስቆርጧቸው ነው ወይስ የኢያሱ ማደግ አይተውት ነው ለምን መሰለ አንዳንድ ጊዜ በድንገት ሰዎች ወደ አማራሪ መጡና ሰዎች ያው ግር ብለው ይሄዳሉ የሰዎቹ ያማራር ብቃት አልተፈተነው ከዛ ደግሞ ችግር ይገጥማል በመሃል ላይ እና አንዳንድ ጊዜ ሰዎች በሌላ ነገር ተስፋ ሲቆርጡ የምንድነው የተገኘውን ነገር ዋጋ የመስጠት ነገር አለና አሁን እዛ ላይ የኢያሱን ማደግ እንደው ደግመ ባንድ ቃል ታሳይን ትችላለ አንዳንድ ጊዜ ማህበረሰብ ወይም አንድ ሀገር የሆነ ጭንቁስ ሲገባ የሆነን ሰው በቃ እንሞክር ብሎ ሊሉ ይችላሉ እሱ አጋጣሚ ሊኖር ይችላል የኢያሱ ግን ከዚህ ይለያል ለምንድነው ኢያሱ ማን ነው ብለን ስንል ከግብጽ ጀምሮ በጉዞ ላይ ነበር ሰው ነው ሙሴ በገጠመው ጦርነቶች ሁሉ ኢያሱን አዝማች አድርጎ ይልከው ነበር ዘመቻዎቹን በጥንቃቄ ይመራ ነበር አሸንፎ ይመለስ ነበር ለምሳሌ ሙሴ እኮ 40 ቀን እና 40 ሌሊት ተራራ ላይ በነበረ ጊዜ አሮን የሙሴ ወንድም ጥጃ ሲሰራ ኢያሱ ግን ተራራው ስር ሙሴን ይጠብቅ ነበር ይላል ይሄ ወጣት ግራጁዋሊ ታማኝነቱ ገንብቷል ታማኒነት ገንብቷል ከሙሴ ጋራ ነበር ጦርነቶችን ተዋክቷል አሁን ደግሞ ተዋክተው የሚወርሱት ሀገር ነው ያለው ከፍተኛ የሆነ የጦርነት የውጊያ ብቃት ያለው ጀነራል ነው በስለላ ተልኮ ያመጣው ሪፖርት በሙሉ አስሮቹ በተናገሩት ህዝቡ ዋጋ ከፍሏል እሱ በተናገረው ነገር ግን ትክክለኛ ሆኖ ታይቷል ጎበዝ የደህንነትም ሰው ነው የደህንነትም ሰው ነው የስለላ ሰው ነው የጦር መሪ ነው ከተልእኮ ጋር አብሮ 40 ዓመት የተጓዘ ሰው ነው እግዚአብሔር ደግሞ ቀጣይ መሪያቸው እሱ ነው ያለው ሰው ነው ሙሴም ለሱ ነው የምሰጠው ተከተሉት ያለ ሰው ነው ስለዚህ ስቴፕ ባይ ስቴፕ ተጽኖ ያደገ ሪኮግኒሽን ያገኘ የመጣ መሪ ነው ስለዚህ ተጽኖ የሚያድገው ስለፈለግን ሳይሆን በስራችን ምናመጣው ነው በጣም ጥሩ ጥያቄ ነው ጠየቀን ተጽኖ ለማምጣት መፍጨርጨር የለብንም just normal ህይወታችን በታማኝነት መስራት ነው by the way ስራችንን መስራት ነው ለምሳሌ አሁን ባለቤቴ እንድታምነኝ መኝኝ መንኝ ልጆቼ ላይ ተጽኖ ለማምጣት ኑ በግድ ተጽኖ ላምጣባቸው አለምለው አባትነቴን ይያዩ ፍቅሬን ይያዩ ለቤተሰብ ማረጋውን ነገር ይያዩ ልጆቼ ያከብሩኝ ይወደዱኝ ይመጣሉ እንጂ በግድ ደዱኛልን በግድ ስሙኝ እንደምለው አርጎ ለላጨው አልችልም ሰው አይቶ ነው የሚከተለን ቀድም ይሄ ታማኝነት ትረስት ዝም ብሎ ቢልድ አይደረግ ሰዎች ናቸው ትረስት እኮ አንጡ ምንለው ነገር ሳይሆን ሰዎች እንካ የሚሉን ነገር ነው እንካ ደሞ እንዲሉን ማየት አለባቸው አዎ ክሬዲቢሊቲያችንን የሥራ ፐርፎርማንሳችንን እንዴት ነው ድርጅቱን ቤተክርስቲያን እንዴት ነው የመራን ያለ ነው ታማኝ ነን ወይ ለፋይናንሱ ታማኝ ነን ወይ ለስራው ታማኝ ኮምፒቴንሲያችን ችሎታችን እነኝን ነገሮች እያዩ ሰዎች እንዲሁ የሚሰጡን ነገር ነው አሁን እንደው በጣም አስቸጋሪ ነገር ነው ላወራ የነበረው ወይ ይቀር ይችላል መሰለኝ ብዙ ጊዜ እኮ መሪዎች ይሄን ለማምጣት ይታገላሉ ማለት ሊሰሩት ይፈልጋሉ ግን ታማኝነት አንተ ሰርተ የምታመጣው አይደለም በህዝብ ግንኙነት ስራ መታመጣው አይደለምና ኑሮን ስትኖርስ ኃላፊነትን ስትወጣ እግር መንገድ ከምታገኙ ነገር ነው ይመጣል እንደዛ ብለን እንሄድ ከዚህ በላይ ባናከረው ጥሩ ነው ጥሩ አስቸጋሪ ሐሳብ ነው በጣም ተጽኖ እንደዛ ያደገ ይሄዳል እየመጣ ይሄዳል እንዴት እናመጣዋለን እኛ ታማኝ ሆነን ተልኳችንን ስራችን በብቃት እየተወጣን ከሄድን ሰዎች ከኋላ ይመለከቱናል አከባቢ ማህበረሰብ ይመለከተናል አንድ ሐሳብ አለ ደጋግመህ የምታነሳው አንተ በስልጠናም በትምህርትም
ከኔም ጋር ስናወጋ ደጋግመን ታነሳው ሐሳብ አለ። ብዙ ጊዜ መሪ ሆኖ እንዲያድግ ጤናማ አመለካከት ሊኖር ይገባል ትላለ። ምን ለማለት ፈልገህ ነው? አንድ በጣም የምወደው የመጽሐፍ ቅዱስ ክፍል አለ፣ መዝሙረ ዳዊት ላይ በእጁ ብልሃት መራቸው በልቡ ቅንነት ጠበቃቸው የሚል የልብ ቅንነትና የእጅ ብልሃት። አይ ቲንክ መሪነት ማንነት ስብእና ይፈልጋል፣ ቢንግ ማንነት ይፈልጋል። ማንነት ደግሞ የሚመነጨው ከአመለካከት ማለት። እንግዲህ እኔ የማህበረሰብ ሳይንስ ተማሪ አይደለሁም፣ ግን ሳይኮሎጂ ማህበረሰብ ሳይንስ የሚያጠኑ ሰዎች ምንድነው የሚነግሩ? መጽሐፍ ቅዱስም ይነግረናል በስፋት። ለምሳሌ ሰው እንደሚያስበው እንደዛው ነው ይላል። አዎ አዎ። ማንነታችን ከአመለካከታችን ነው የሚወጣው። አመለካከታችን ውስጥ የሌለ ማንነት ለመኖር ስንሞክር ብዙ ጊዜ ዳብል ፌስ አርቲፊሻል። አሁን የፈሪሳዊነት የምንለው ግብዝነት የምንለው እኮ ማንነት ሌላ ነው፣ ግን አክት የምናረገው መድረኩ ላይ የምንተውነው ነገር ሌላ ነው። መሪነት በተለይ አሁን ሊደርሺፕ ላይ ከጻፉ ሰዎች መካከል አንዳንዶቹን ስማቸው ልጠቅስ እችላለሁ። ስቴቨን ኮቬ ፕሪንሲፕል ሴንተር ሊደርሺፕ የሚል መጽሐፍ ጽፏል እና እዛ ላይ ምን የሚል ነገር አለው? የአደባባይ ማንነትና የጓዳ ማንነት ይላል። ፓብሊክ ሰልፍ እና ፕራይቬት ሰልፍ ይላል። እና ጤናማ መሪ ይላል ፓብሊክ ሰልፉ እና ፕራይቬት ሰልፉ አንድ ነው ይላል። ይቻላል ግን እንደሱ መሆን? አይ ቲንክ እሱ ጋ ነው እንግዲህ መሪ ሆኖ የሚወጣ ሰው ይሄን የቻለ ሰው ማለት እኔ እንደዚህ ነኝ ስለዚህ እዛ ጋ ያንን ትክክለኛ ማንነቴን መሆን። አንድ ጊዜ አንድ ምሳሌ ልንገር። አንድ ጽሑፍ ላይ ያነበብኩት ይመስለኛል፣ ቆየት ብሏል ጊዜው። ጋንዲ በጣም ጥሩ እንደ ሰርቫንት ሊደር የሚያነሱት መሪ ነው እና በባቡር እየሄደ ጋንዲ አንድ ሰው ድንገት ምራቁን ተፋ ይላል። ጋንዲ ሶፍት ከኪሶ ወጣና ከመሬት ምራቁን ጠረገው። ከዛ ሰውየው ሲጠርጋየና ደግሞ ተፋ። ጋንዲ አሁንም አወጣና ጠረገው። ደገመና ተፋ፣ አሁንም ጠረገው። ሰውየው በጣም ገረመውና የኔን ምራቅ መጥረግ የምታቆመው መቼ ነው ሲለው መጥፋት ስታቆም ነው አለው ይላል። ማለት አሁን ስለ ጋንዲ የተጻፉን ጽሑፎች ብትወስድ አንዱ የጋንዲ ባህሪ ሌላ ሰው በጣም የሚጸየፈውን ነገር ሌላ ሰው አሁን የሚለውን ሰው ምራቅ መጥረግ አይነት ያረጋዋል። በቃ ያምንበታል፣ ይሄን በማድረግ ያምናል ሰውየው። በቃ ትክክለኛ መሪም ብለን እኮ የምናስበው ከውስጥ ከማንነቱ የሚመራ ሁለት ሰው ያልሆነ ይያልከኝ ሁለት ሰው ያለ ቅድም የአደባባይና የጓዳ ማለት ምለው ይሄ ነው። እዛ ጋር ሌላ ሰው እዚህ ጋር ሌላ ሰው ከሆንን እኔ ሄዶ መምታታትም ይገጥመናል። የትኛው ልሁን ሁሉ እንላለን፣ ራሳችን ሁሉ እናጠዋለን። አይ ቲንክ እሱ ቻሌንጅ ያለብን ይመስለኛል። ስለዚህ ከአመለካከት ይጀምራል ብዬ የምለው ለምንድን ነው? እኔ ውስጥ ላይ ነው ዲል ማድረግ ያለብን። ለምሳሌ መሪ አገልጋይ ማነው? አገልጋይ መሪ ልሁን ብዬ ሳስብ ለመሆን መዘጋጀቴን ቼክ ማድረግ አለብኝ። ከልቤ ነው ወይ? የሚያስከፍለኝን ዋጋ አውቀዋለሁ ወይ? አለበለዚያ ግን ውስጥ የሌለውን ነገር ልሁን ብዬ ስወጣ እያታለልኳቸው ነው፣ ያልሆንኩት ነኝ እያልኳቸው ነው። ኮስሞቲክስ ነው። አሁን እኮ በኮስሞቲክስ ማታለል እኮ ማታለል ነው። በዚህ ዘመን እኮ ማታለል አንድ የአመራር ብቃት ተደርጎ እኮ ይታሰባል። በእኛ ግን የትክክለኛ ያልሆነ የአመራር ስልት ነው። ትክክለኛ አመራር ስልት ነው። ማኒፑሌሽን እንለዋል። ባይ ዘ ወይ የኢንቴግሪቲ ተቃራኒው ማኒፑሌሽን ነው። እሱ ደግሞ ሁሉን ነገር ይጎዳል። ሁሉን ነገር እና አሁን ይሄ ኢንቴግሪቲ የሚባለው ቃል እኮ ይሄ እኮ ነው። አሁን ኢንቴግሪቲ የሚባለውን ቃል አሁን በእኛ ማህበረሰብ አንድ ጊዜ ይሄን ነገር ካጣ እንደገና ማምጣት ይቻላል እንዴ? ማለት የኛ ማህበረሰብ ይቅር ባይ ነው ደግሞ እድል ሊሰጥ ይችላል። እኔ የሚመስለኝ እነዚህን ነገሮች ሰሞኑን ከአንድ ሰው ጋር እናወራ ነበረ፣
ሊደርሺፕ ዴቨሎፕመንት ጉዳይ ላይ አይ ቲንክ ወርደን ወጣቱ ጋር መስራት ያለብን ነገር ይመስለኛል። አሁን ለምሳሌ በመራቡ ዓለም ብዙ ስራ የሚጨርሱት መንግስትም አሁን በአሜሪካና ማጋር ስትታይ ህፃናቶች ላይ ነው ስራውን የሚጨርሱት። ለምሳሌ ስለ ታማኝነት፣ የትራፊክ ህግ ስለመከተል፣ ስለ ቀጥተኝነት፣ ህግ ማክበር፣ ዲሞክራሲ የሚሉትን ነገሮች እታች ወርደው ለኬጂ አንደኛ ክፍል ለኤሌመንተሪ ተማሪዎች ያስተምራሉ። ለምን ከተባለ ማንነታቸው እዛ ጋር መገንባት ስላለበት። እኔም ይመስለኛ አሁን እነዚህን እሴቶች እታች ጀምረን ወጣቶቻችን ላይ ስራ መስራት አለበት። አለበዛ ይጎዱናል፣ አለበዛ ይጎዱናል። ቀድም ጀምሬ ለነበረ አሁን ለምሳሌ ይሄ ከውስጥ ያለው ነገር ተአማኒነት የሌለው ነገር፣ ክሬዲቢሊቲ የሌለው ነገር እሱ ደግሞ ይጎዳል፣ ይጎዳል። ለምሳሌ እንበልና አሁን ሰሞኑን አሁን በቅርብ የሚሰማ ነገር አለ በቦይንግ ኩባንያ ላይ የኳሊቲ ችግር ነው የተገነጠሉ ይወደቁ ናቸው። አዎ ኢትዮጵያ ውስጥም አንድ ማክስ ምናምን አውሮፕላን እዚ ሞጆ አካይ ወድቆ 300 ምናምን ሰው ሞቷል። እነሱ ነገሮች አሁን ፍርድ ቤቱ ኩባንያውን ወደ መክሰስ አሜሪካን ሀገር ገና ያልተዘጋ ፋይል ነው ባይዘው እና ኳሊቲ ላይ ኮምፕሮማይዝ እየተደረገ አሁን ቦይንግ የሚለው ምንድነው ቦዲውን ከሌላ ከአንድ ከሲስተር ኩባንያ የሚያመጣው እዛ ጋር ኮምፕሮማይዝ ሆኖ ነው እንጂ የኔ ችግር አይደለም። እኔ ኮምፕሮማይዝ ባረግን ቁጥር ቫልዩ ላይ ዋጋው ብዙ ነው፣ ሳክሪፋይሱ ብዙ ነው። ገብቷል? ጨረሻ ላይ ምን ከፈለው ነገር ብዙ ነው፣ ዋጋው የሚከፈለው ብዙ ነው። እንደ ማህበረሰብ ልንጠፋም እንችላለን፣ እንድንጠፋም እንችላለን። ስለዚህ መሪዎች አቲቲዩድ ላይ ማንነት ላይ መስራት አለብን ብዬ የማስበው ይሆን ነው። እነኚህ ብለን እንቅረብ። ስተት ከሆነ ያ ይሆን ነው ነገር ይስተካከላል፣ ትክክል ከሆነ ደግሞ ይቀጥላለን። ማለት እኮ ሁላችን እኮ ፐርፌክት አይደለንም፣ ፐርፌክት አይደለንም። ስለዚህ እኔ ዳዊት በልቡ ቅንነት የመራ ገብቷል፣ ከውስጥ ከማንነት ይወጣ። እንግዲህ ዳዊትን ስንመለከተው ይቅርባይነቱን፣ ትህትናውን፣ ሲያጠፋ ንስሐ ገብቶ ይቅርታ መጠየቁን፣ ህዝብ ይቅርታ ይጠይቃል፣ እግዚአብሔር ይቅርታ ይጠይቃል። ይሄን ታይበታል። እኔ ትክክለኛ የሊደርሺፕ ኳሊቲ ነው ብዬ ማስበው ከማንነት የሚወጣ አመራር፣ እሱ ጤናማ አመራር። አለበለዚያ ግን ዝም ብሎ ከላይ የሚታይ ፓብሊክ ሰልፍ ላይ ብቻ አሁን እዚህ ለካሜራ እይታ ስንቀርብ በተቻለ መጠን አለባበሳችን አስተካክለን አሁን ቅድም ደጅ አላሰር ነው ለምሳሌ አይደል? አዎ እንደዚህ እኮ እንደማት ነው። እኔ ቀድሜ በነጠላ ጫማ ሁሉ ነበርኩ አይደለ? በቃ ይኸውልህ እንግዲህ እዚህ ስንቀርብ አሁን ለአደባባይ ይሄ ምናልባትም የውሸት ማንነት እየሆነ ይሄዳል። which is not good እና እኔ ለዛ ነው ከማንነት ይመነጫል። ሮበርት ክሊንተን የሚባል ሰውዬ እውነተኛ አመራር ከእውነተኛ ማንነት ይወጣል ይላል። ስለዚህ መጀመሪያ ማንነት ግንባታ ላይ ነው መስራት ያለብን። እንደማ እኪ በመጨረሻ መታስተላልፈው መልእክት ካለ አጭር መልእክት ንገረንና ምክረ ሐሳብ ግን እንጠቅልለው። በጣም ጥሩ ውይይት ነው እያደረግን ያለ ነው። አድማጮቻችንና ተመልካቾቻችን እኔ ከዛሬው ውይይት ይሄ ፈረንጆቹ ቴካዌይ እንደሚሉት እንድትወስዱልን የምንፈልገው ጌታችን ኢየሱስ ክርስቶስ ከኛ ማን ነው ታላቅ የሚለው ክርክር በደቀ መዛሙርቱ ዘንድ በተነሳ ጊዜ አንድ ያላቸው ነገር ምንድን ነው? ከእናንተ የሁሉ ታላቅ መሆን የሚፈልግ ማንም ቢኖር የሁሉ አገልጋይ ይሁን ያለው። ፊተኛ መሆን የሚፈልግ ማንም ቢሆን እሱ የሁሉ ታናሽና የሁሉ አገልጋይ ይሁን ይላል። በተለይ ይሄ ፊተኛና ኋለኛ የሚለው መጽሐፍ ቅዱሳዊ ትንታኔውን ዘልቀን ስንመለከት አሁን ማርቆስ ወንጌል ምዕራፍ 10 ከ35 እስከ 45 ያለ ክፍል ላይ ሄደን ማንበብ እንችላለን። ፊተኛ ማለት በዚያን ዘመን ፊተኞች ምንድን ናቸው? ተጠቃሚዎች ናቸው። የስልጣን፣ የጥቅም፣ የምን ቤኔፊሸሪስ ናቸው፣ ተጠቃሚዎች ናቸው። መሪነት ተጠቃሚ ያረጋል ተብሎ የሚደረገው ሩጫ መቆም አለበት። በማህበረሰብ ውስጥም በቤተ ክርስቲያን በተለይ ደግሞ በቤተ ክርስቲያን ውስጥ መሪነት ከአገልጋይነት መጀመር አለበት። ሌላውን እግዚአብሔር እንዲያዘጋጅ ፕሮቫይድ እንዲያረግ መጠበቅ እግዚአብሔርን እንችላለን። እኛም ደግሞ በታማኝነት ስራችን ከሰራን እኮ ናቹራል አውትካም እኮ ነው የሚያስፈልገን ነገር ልናገኝ እንችላለን። እሱ ኢሹ አይደለም። ግን መሪ የምንሆነው ግን ለማገልገል ሌሎችን
የምንመራውን ሰው ያገለግልን እንድንመራው ያሳደግን እንድንመራው የመሪነት ጥሪ ያገልጋይነት ጥሪ እንደሆነ ኢየሱስ ያስተማረን ይሄን ነው። ይሄንን ብንይዝ አይ ቲንክ ይሄ አመለካከት ቢኖረን ጤናማ የሆነ የመሪነት ስብና መገንባት መጀመር ያስችላል ብዬ አስባለሁ። አመሰግናለሁ። ዘለለው አርጋው ስለነበረን ጊዜ በኔና በእይታ ተመልካቾች ስም እጅግ አርጋ አመሰግናለሁ። እግዚአብሔር ይስጥልኝ። አድማጭ ተመልካቾቻችን ከዘለለው አርጋው ጋር የነበረን የመሪዎች የስብእና ግንባታና ስለ አገልጋይ መሪነት ስለ ተጽኖ ፈጣሪ መሪነት ያነሳ ነው ውይይት በዚህ ተጠናቀቀል። ዳግም በሌላ ውይይት ከዘለለው ጋር እንደምንገናኝ በእናንተ ፊት እንደዚሁ ቀጠሮ ይዘናል። ሰፊ ጊዜ አመቻችተን መጻፍ ቅዱስ ትምህርት ቤቶች በአመራር በማፍራት መሪዎችን በመስራት አቅጣጫ ያላቸውን ሚና አንገመግማለን እና ያለን። በሚቀጥለው ሳምንት ግን በሌላ ሐሳብ በሌላ እንግዳ ወደ እናንተ እንመጣለን። ዛሬ ተወያየንበትን ሐሳብ ጥያቄ አስተያየት ቢኖራችሁ በሐሳብ መስጫ ሳጥን ላይ ማስቀመጥ ትችላላችሁ። በቀጥታም ደግሞ ወደ እኔ ኢሜል መላክ ትችላላችሁ። መልሰን ወደ እናንተ እናመጣዋለን። አብራችሁን ስለነበራችሁ እናመሰግናለን። ይህን በብዙ ድካም ወደ እናንተ የምናቀርበውን ሐሳብ ሼር አድርጉት፣ ላይክ አድርጉት፣ ለሌሎች ለብዙዎች እንዲደርስ አድርጉ። አብራችሁን ከኛ ጋር ስሩ። ሻሎም ዜሪ